سلام تنست لنج يتكبراتشو يفيداكتو بيت سبو چاچن اندامنا اللاتشو لأي چانالاتشن اردس لوناتشو بيت سبو چاچن چانالاتشنن لايكننا سبسكرايب بمادرق اردسنا تكوس مرجاوچن يغنو اندهم يدول ملكتون بمجان تكوس اردس مرجاوچن يكتاتلو زاري مند تلمرو يتلايو حقراوينا وقتاوي سوست يتلايو مرجاوچن يزن اللاتشو كربانان لابراوچون تكو يوزن دباك بروف كابزن باك اداميناتو دمن ملكتو كرامي زيناتشن اللفن የሀገር መከላከያ ሰራዊትንና የሶማሌ ክልል ልዩ ኃይልን የሚደግፍ ህዝባዊ የድጋፍ ሰልፍ በሶማሌ ክልል ጅግጅጋ ከተማ ተካሄደ። በሰልፉ ላይ የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መሐመድ፣ ምክትል ፕሬዝዳንት አቶ ኢብራሂም ኡስማን፣ የሶማሌ ብልጽግና ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሊን፣ ሌሎችም አመራሮችና ጅግጅጋ ከተማ ነዋሪዎችን ጨምሮ ተገኝተውበታል። በጅግጅጋ ከተማ ስታዲየም በተካሄደው ህዝባዊ የድጋፍ ሰልፍ ላይ የከተማው ነዋሪዎች ጀግናው የሀገር መከላከያ ሰራዊትን የሚደግፍና አሸባሪውን የህዋት ጁንታ የሚወግዙ የተለያዩ መልእክቶችንም አስተላልፈዋል። በዛሬው ዕለት በጅግጅጋ ከተማ ከሚገኙ 20 ቀበሌዎች የተውጣጡ የተለያዩ የህብረተሰብ ክፍሎች በነቂስ በመውጣት አሸባሪውን የህዋት ጁንታ ቡድን ሀገር የማፍረስ ተግባር የሚቃወምና የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይልን የሚደግፍ የድጋፍ ሰልፍ ነው ያካሄዱት። በድጋፉ ሰልፍ ላይ የከተማው ነዋሪዎች የተለያዩ መፈክሮችን አንግበው መከላከያ ሰራዊትና ለሶማሌ ልዩ ኃይሎች ያላቸውን ድጋፍ የገለጹ ሲሆን የሀገር ህዝብ የሀገርና የህዝብ ጠላት የሆነውን አሸባሪውን የህዋት ቡድን በሀገሪቱ ላይ የከፈተውን ጦርነት አጥብቀው እንደሚቃወሙ ነው በሰልፉ ላይ የገለጹት። አሸባሪ ህዋት የሀገሪቱን ንጹሃን ዜጎችን በመግደልና በመጨፍጨፍ ታሪክ ይቅር የማይለውን የጥፋት ተግባር እየፈጸመ መሆኑን የገለጹት በድጋፍ ሰልፉ ላይ የተሳተፉ የጅግጅጋ ከተማ ነዋሪዎች ይህ የሀገር ነቀርሳ የሆነው የጥፋት ቡድን በተባበረ ክንድ ላንዲና ለመጨረሻ ጊዜ ሊነቀል ይገባል ነው ያሉት። አሸባሪ ህወሓት ቡድን ባለፉት 30 ዓመታት በሶማሌ ክልል ህዝብ ላይ የፈጸመው አስከፊ በደሎች ከህሊናቸው መቼም እንደማይጠፋ የተናገሩት ነዋሪዎቹ አሸባሪ ህወሓት ጁንታ ለማጥፋት በሚደረገው ትግል ከሀገር መከላከያ ሰራዊትና ከሌሎች የሀገሪቱ የጸጥታ አካላትና ከህዝቡ ጋር ተሰልፈው የሚጠበቅባቸውን ድጋፍ ለማድረግና የህይወት መስዋዕትነትን ለመክፈል መዘጋጀታቸውን ገልጸዋል። በድጋፍ ሰልፉ ላይ የተገኙ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፋ መሐመድ አሸባሪው የህወሓት ቡድን ለረጅም ጊዜ ሲሰራ የቆየውን ኢትዮጵያን የማፍረስ እቅድ ለማሳካትና ዳግም የማዕከላዊ መንግስት ስልጣን ላይ ለመውጣት የተለያዩ የጥፋት ተግባር እየፈጸመ መሆኑን ጠቁመው ሁሉም ዜጋ በአንድነት ሆነው የጥፋት ቡድኑን ለማጥፋት ሊረባረቡ ይገባል ነው ያሉት። ጁንታው ሀገር የማፍረስ አቅም የለውም ያሉት የክልሉ ርዕሰ መስተዳድር ይህንን የጥፋት ቡድን ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን በመፈጸም የሀገሪቱን ሰላም ማረጋገጥ እንደሚገባ ነው የገለጹት። የሶማሌ ህዝብ ባለፉት 30 ዓመታት በጁንታው የተጎዳ ህዝብ መሆኑን የጠቆሙት ርዕሰ መስተዳድሩ የክልሉ ህዝብ አሸባሪውን የህወሓት ቡድን ለማጥፋት ከመላው የሀገሪቱ ህዝብ ጎን ተሰልፎ የሚጠበቅበትን ተጋድሎ ያደርጋል ነው ያሉት። ወቅቱ የመላው የሀገሪቱ ህዝቦች አንድነት የሚያስፈልግበት ወቅት በመሆኑ ህብረተሰቡ በአካባቢው ግጭትና መከፋፈል የሚፈጥሩ ኃይሎች እኩይ ሴራ በማክሸፍ በፍቅርና በአንድነት መንቀሳቀስ እንደሚገባቸው ርዕሰ መስተዳድሩ ጠቁመው የክልሉ መንግስት አሸባሪ ህወሓትን ለመደምሰስ በሚደረገው ሀገራዊ ጥረት የበኩሉን ድጋፍ ያበረክታል ነው ያሉት ርዕሰ መስተዳድሩ በሰጡት መግለጫ። በሌላ ዜናችን የህወሓት የሸበር ቡድን በጋይንት ወልዲያ መርሳና ሰቆጣ ከባድ የሰብአዊና ቁሳዊ ኪሳራ እየደረሰበት እንደሚገኝ ተመላከተ። የህወሓት የሸበር ቡድን በደቡብ ጎንደር ዞን ጋይንታና አካባቢው፣ በሰሜን ወሎ ዞን ወልዲያ መርሳና አካባቢው እንዲሁም በዋግምራ ዞን ሰቆጣና አካባቢው የተወሰደበት ባለው ወታደራዊ እርምጃ ከባድ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገለጸ። የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ በወቅታዊ ጉዳይ ላይ ከኢቲቪ ጋር ባደረጉት ቆይታ የሽብር ቡድኑ ትልቅ አዋጊዎች መገደላቸውና በርካታ የቡድኑ ታጣቂዎችም መማረካቸውን ገልጸዋል። የህወሓት የሽብር ቡድን በኃይል በወረራቸው አካባቢዎች ወጣቶች ታፍነው ተወስደዋል፣ ሴቶች ተደፍረዋል፣ ንብረቶችም ተዘርፈዋል ብለዋል። በዚህ ሳቢያ የተፈናቀሉ ዜጎችም ቁጥርም በከፍተኛ ሁኔታ እያሻቀበ መሆኑን አቶ ግዛቸው አስታውቀዋል። የህወሓት የሽብር ቡድን ለመደምሰስ የተላለፈውን ሀገራዊ ጥሪ ተከትሎ ህብረተሰቡ የሽብር ቡድኑን ግብዓተ መሬት ለማፋጠን ያሳየው ተነሳሽነትና ርብርብ የሚደነቅ መሆኑን ዋና ዳይሬክተሩ ተናግረዋል። አቶ ግዛቸው በአጠቃላይ ህብረተሰቡ በተለይ ደግሞ ወጣቱ ተደራጅቶ አካባቢውን በንቃት መከታተልና ከሽብር ቡድኑ ሰርጎ ገቦች መጠበቅ እንዳለበት አሳስበዋል። ወጭ ሀገራት የሚገኙ ኢትዮጵያንና ትውልደ ኢትዮጵያንም የህልውናውን ዘመቻውን በገንዘብና አቅማቸው በፈቀደው ሁሉ እንዲደግፉ
ጥሪያቸውን አስተላልፈዋል። በመጨረሻ ወደ ምንመለከተው ተከታዩ ዜናችን አለፈን። አልብርሃን አልቀናቸውም። የፕሬዝዳንት ሲሲ ጽፈት ቤት ፕሬስ ጋዜጠኛ አብሪ አልመድዌ በፌስቡክ ገጹ ላይ እንደጻፈችው የዓለሚው ጋዜጠኛ ካሊድ ሙሳ ዋናነት ብርሃን ወደ ቱርክ ሄደው ኢትዮጵያ ከቱርክ መሳሪያ ለመሸመት ድርድር ከጀመረች በኋላ ነው የኢትዮጵያ መሳሪያ መሸመት ለሱዳን እንደ ስጋት ተወስዶ ሊሆን ይችላል። ጉዳዩን ግን ሌላ ነው የፕሬዝዳንት ሲሲ ፕሬስ ጋዜጠኛ እንደገለጸው። ይህንን ዜና በዝርዝር እንደሚከተለው እንመለከተዋለን። እኛ ሱዳኖች ሳንሰማ እንዴት ብርሃን የቱርክ ጉብኝት አለማቅናቱን አወቀች ሲል ይጠይቃል ጽሑፉ። መቼም የአንድ ፕሬዝዳንት ጽፈት ቤት ጋዜጠኛ ከመሬት ተነስተን ይህንን ነገር አትጽፍም ብለን ለመናገር ይከብዳል። በእርግጥም መሬም ሳዲቅ ፕሬዝዳንት ብርሃን ወደ ቱርክ ከመሄዱ ከአራት ቀን በፊት ከፕሬዝዳንት ሲሲ ጋር ረዘም ያለ ሚስጥራዊ የስልክ ውይይት ማድረጋቸውም ተመላክቷል። ፕሬዝዳንቱ የስልክ ውይይት ያደረጉት ከውጭ ጉዳይ ሚኒስትሯ ጋር መሆኑን ትንሽ ትኩረት ስቧል። ጠቅላይ ሚኒስትሩ የመከላከያ ኃይል አዛዥ እያሉ አንድ ፕሬዝዳንት ከውጭ ጉዳይ ሚኒስትር ጋር ሚስጥራዊ የስልክ ውይይት ማድረግ የተለመደ አይደለም ይላል። የኢትዮጵያ መሳሪያ መሸመት ከሱዳን ይልቅ ግብፅን ያስጨነቀበት ምክንያት ሁሉ ባይገባኝም ብርሃን ያልፍላጎታቸው በድንገት ቱርክ ሄደው ፕሬዝዳንት ሲሲ በሱዳን መንግስት በኩል ኢትዮጵያ ከቱርክ ለመግዛት ያሰበችውን መሳሪያ ለማሰረዝ እጅ ለሱዳን ጉዳይ እንጂ ለሱዳን ጉዳይ አይደለም ማለታቸውን ጋዜጠኛዋ ጽፋለች። ይህ ካልሆነ ከሱዳን የተደበቀው የብርሃን ጉዞ አለመቅናቱን የግብፁ ፕሬዝዳንት ጽፈት ቤት ፕሬስ ጋዜጠኛ የብርሃን የቱርክ ጉብኝት ያለስኬት መመለስ ከኛ ተደብቆ ለነሱ አይደርስም ነበር ስትል ጽሑፏን ትቀጥላለች። የፕሬዝዳንት ሲሲ ጽፈት ቤት ፕሬስ ጋዜጠኛ አብሪ አልመድዌ በፌስቡክ ገጹ ላይ የጻፈችው ቃል በቃል ወደ አማርኛ ሲተረጎም እንደሚከተለው ተሰድሮ እናገኘዋለን። በቱርክ ፕሬዝዳንትና በጀኔራል ብርሃን መካከል ስምምነት ሳይደረስ መቅረቱንም ያትታል። ብርሃን የቱርኩን ጉብኝት እንዳሰበው አልቀናቸውም። ቱርክ ኢትዮጵያን በሙሉ ኃይሏ ትደግፋለች። ቱርክ የሊቢያን መንግስት ትደግፋለች። ቱርክ በቀይ ባህር ውስጥ የጦር ሰፈሮችን ለመገንባት ፍላጎት እንዳላትም አሳይታለች። የቱርክ አቋም በቀድሞ ፕሬዝዳንት ኡመር በሽር ጋር የነበራትን አይነት ግንኙነት አሁንም ሱዳን ላይ መቀጠል ፍላጎት እንዳላት እያሳየች ትገኛለች። አጠቃላይ ቱርክ በአፍሪካ ቀጠና ያላት አቋም ጸረ አሜሪካና ጸረ አረብ ነው። ስለዚህ ከእሷ ጋር የተሻለ ዲፕሎማሲያዊ ግንኙነት ማድረግ አስቸጋሪ እንደሆነም በርካታ የፖለቲካ ተንታኞች ይናገራሉ። ሁለት እህትማማቾች አገሮች ሱዳንና ግብፅ ለዘላለም ይኑሩ የሚልም አቋም አለ። ግብጦችና ሱዳኖች እርስ በርስ እንዲህ ምስጢራቸውን ይዘረዘራሉ፣ ይተባበራሉ። በእርግጥ አሁን ኢትዮጵያ ውስጥ ያለውን ጦርነት ግብፅ ሙሉ በሙሉ ትደግፋለች። የአልጄሪያው የውጭ ጉዳይ ሚኒስትር ኢትዮጵያና ግብፅ ሱዳን መልሰው ወደ ድርድር እንዲመለሱ ለሶስት ሀገሮች ጥያቄ ያቀረበ ሲሆን ጥያቄውም ተቀባይነት ቢያገኝ በግብፅ በኩል የአብይ አህመድ መንግስት መወገድን እንደ አማራጭ እንደያዙት ለአልጄሪያው የውጭ ጉዳይ ሚኒስትር የተነገረው ይህንን መረጃ የሲአይኤና የሞሳድ ኃይሎች መረጃ የሚቀበሉበት ዘጆርዳን ታይምስ እንዳጋለጠ በመረጃው ተመላክቷል። ዘጆርዳን ታይምስ ሌላ የግብፅ ፖለቲከኞች ቃል በቃል በአልጄዚራ ላይ መናገራቸውን ሱሌይማን አብደላ ባጋራው ጽሑፍም አስፍሮታል። ውድ ተመልካቾቻችን ለዛሬ ያልናቸውን ሶስት የተለያዩ መረጃዎችን እዚህ ላይ ያበቃን። በቱርክና በኢትዮጵያ ጉዳይ እንዲሁም ከሱዳን ጋር የተያያዙ የተለያዩ መረጃዎችን በቀጣይነት ይዘንላችሁ የምንቀርብ ይሆናል። ለሳቱ ያልናቸውን እነዚህ ነበሩ። መልካም ቀን እንዲሆንላችሁ ተመኘን። ሰላም። ማንም ብሔር ከሌላው ብሔር ጋር በሰላም አይተባበርም፣ አገሪቷም አትቀጥልም፣ ከኔ በኋላ መንግስት አይኖርም በሚል ምኞት ለተወሰነ ጊዜ አድፍጦ ከጠበቀ በኋላ ያ የተመኘው የጥላቻ እና ውጤት ሳይታይ ሲቀርና መላው ኢትዮጵያውያን ለውጡን በመደገፍ በአዲስ አደረጃጀቶች፣ በአዲስ አስተሳሰቦች ወደፊት መራመድ ሲጀምሩ ይህ ለውጥ ከተሳካ ከአርባ ዓመት በላይ የሰራውበት የበላይነት አጀንዳ አይሳካም በማለት በቀጥታ ወደ ደም መፋሰስ እና ወደሚያውቀው የረብሻ ፖለቲካ ውስጥ
اندقابا تقدوال سلزي يهبن اسون دم ياوراو تغفتو وين دمو تبدلو ساهم طوري تجمرو سمن ينبرو اينا اگر يغتنا اللو يملو اجندا سلاسة ساكالتنا كاوچا هايلوش بابا مساتر اگر اتوال لبافرس يمكلاكا سراوتن يسمين از بماتقات يتلايو شبر برنوشن بما دراجت كاوچا هايلوش غا بمتوابر كفتنيا ياغر كدت يفصل عدغنيا برنو يهبن كالتشنفة ياغر عشن قطعينت يسلميا كتن هنم زيغا بالو عقم يهنن لحاسبة تعمل يتوتا نوزب سيا دما سيا بالا سيا تالا يقوية جنتا لاندرنا لمجر رشا كلمات فات هنم متوابر اللباتو جنتاو تي بي الف بروباغاندا عندما يوراو سايهون تملسو ماكلاو المنغستين ينافرس ني ماكم يلو من المقوان بوچا هيلوچ يا بوليتيكا يا دبلوماسي اجزا ياغني بيون بتغلى الله يتوبيا حزب يمتلا بنسلو هنا يتن ايدرسن انيام يهي نجر اندساكا የወኩላችንን ማድረግ አለብን የሶማሌ ህዝብ እንደምታውቁት ከማንኛውም የኢትዮጵያ ህዝብ በላይ በጁንታው የተበደለ ህዝብ ነው መሬቱ የተዘረፈ ሴቶቹ የተደፈሩበት ጀነራሎች ሀረር ተቀምጠው ሀብቱን ሲመዘብሩ የቆዩ ህዝብ በመሆኑ ተመልሶ ጁንታውን የሚያስተናግድበት ጫንቃ የለውም ሆኖም ግን ጁንታው በሌሎ የሀገራችን ክፍሎች እንደሚያደርገው زارين بسومالي كللوس يميورو سومالي نا سومالي يالون بيوروشن لما قاكت عند كان تيتوا ياكم سلزي يسومالي تولا جوش ميهونو يسومالي تولا جوش يالوناچو يكلاش نواروش يهنن سيرا بمردات بتنانيش چگروش اندات اگاچو اندات ونابدو عدرا الالو غزوغا بتهازة سامونو የዘር ጥላቻን እንደ ፖለቲካ ማራመጃ ያደረጉ አንዳንድ የክልላችን የፖለቲካ ፓርቲዎች እና አክቲቪስቶች ከዚህ ከሚሰሩ ስራ እንዲቆጠቡ ያሳሰቡ ይህን ጥላቻን እንደ ፖለቲካ አድርጎ የሚሄዱ ኃይሎችን ለመከላከል መንግስት ቁርጠኛ እርምጃ እንዲወስድ ላረጋግጥላችሁ እወዳለሁ። በጣም አመሰግናለሁ።